Haz como. እሺ እንኳን ደህና መጣችሁ የተከበራችሁ እንግዶቻችን። እንግዲህ ያለነው ትንሽ ራቅ ያለ ቦታ ነው። ብዙ ከፍተኛ ስራ ጥላችሁ መጣችሁ ሰዎች አላችሁ በማዘናችን። በእርግጥ የጠራናቸው እንግዶች አንዳንዶቹ መንገድ ላይ ናቸው። ከኦሮሚያ ክልላዊ መስተዳድር እና ከሳይንስና ቴክኖሎጂ ሚኒስቴር እየመጡ ያሉ ሰዎች አሉ። ግን ካለው የሰዓትበት አንጻር እየጀመርን ጉብኝቱ እያደረግን መቀላቀሉ ይሻላል ብለን ነው። ስለዚህ ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁኝ። እንዲህ ከፕላስቲክ ከሚጣሉ ፕላስቲኮች በቀላል ወጪ ነገር ግን በተሻለ ጥራት የተሰራው ቤታችንን መርቀን እንከፍታለን። በባህላችን እንግዲህ መሰረት አባገዳዎች ምርቃት እንዲያደርጉና ወደ ጉብኝቱ ሰዓት እንድንሄድ ጥሪ ያቀርባለሁ። አመሰግናለሁ። አመሰግናለሁ ዶክተር አደም። እንግዲህ በባህላችን በወጋችን መሰረት ከዚህ ቀጥሎ የሀገር ሽማግሌዎች ፕሮግራማችንን በምርቃት ይከፍትልናል። የሀገር ሽማግሌዎች እንደመረቁ ጋብዛለሁ። ማሬ ከወጀቦ ዶክተር አደል አባ ትጋዘማ ቴክኖሎጂ ሲኮንከንታን ሀሳብ በኢንሳ ገባባ ኑፍታሰን ሄዱ በልጀፈና አከ አዳኪነቲ ማሬ ስሚ ኤባቲም ማንዲሄን ሰገንታኪ ነሊጃ ቁጅቹዳ አቦቲ ገዳ ኳን መንጉበውን ገረወ ተጅልተኒ ስለ ኤባቲን አከዶፍ ጃል ቀብደን ከበጃ ነፍያ አጅትስቴ አጅመትሞ ዶላ ከረት ከን አርገተተው ከመጃን እብስለ ገበንማ ሳሙኤል እባላለሁ። የመጀመሪያው ጥያቄ ምንድነው? ቤቱ እውነት ፕሬስ ያደርጋል፣ ግን ኮሪደሩ በጣም ጠበበ። ሪዝና ጠበበስ ስህተት ነው። ሌላው ደግሞ ስለ ቴክኖሎጂ ብዙ ታወራላችሁ እና ያየነው ቪዲዮ ላይ ብዙ ቴክኖሎጂ አላየንም። ሰዎች እንዲያውም ገመድ እያደረጉ በክብሪት ሲያቃጥሉ ነው ያየነው እና ቴክኖሎጂ ለምንድን ነው ብዙ ያልተጠቀማቸው? እና የመጨረሻ ጥያቄ ደግሞ ሰራተኞቻችሁ ስሊፐርስ አፈር እኮ አስም ያመጣል እና ፊታቸውን ሲሸፍኑ አናይም። በሀርታት ኮንስትራክሽን ላይ ይገባዋል የምንለው ኢኩዊፕመንት እንትን አላካትታቸውም እና እሱስ ወደፊት የምትማሩ ስህተት ነው ወይንስ አያስፈልጋቸውም በማለት ስራ ነው መጀመሪያ ያስፈልጋቸዋል በማለት ነው። አመሰግናለሁ። አመሰግናለሁ። ህንፃ መስራት ይቻላል፣ ወደ ላይ ከፍታ መስራት ይቻላል። ከዛ እርስዎ የዚህ ባል እርስዎ የዚህ ሙያ ባለቤት ነው ወይ? ለምንድን ነው ይህንን ያሰቡት? ሌላው ደግሞ አሁን ይህን ስራ አይቶ ፍላጎት ያሳየ ሰው አለ ወይ? እድሳት ቢያስፈልግ እንዴት ነው እድሳት የሚከናወነው? የሚቆይበት እድሜስ ምን ያህል ሊያገለግል ይችላል? ይህ ሁሉ ታሳቢ ተደርጓል። ናፍቆት እባላለሁ። ከአዲስ አድማስ ጋዜጣ ነው የመጣሁት። አንዱን ምን ያህል አመት ይኖራል
ሚኖራል የሚለውን ጓደኛ ይጠይቃለች። ሌላው አዳማ ላይ ለመስራት ለምንድን ነው የፈለጋችሁት? ማለት ቦታው ለምን ተመረጠ? የአየር ጸባይ ነው የተመረጠው ወይስ ደግሞ ይህን ታያገኛችሁት እዚህ ላይ ሙከራውን ለማግኘት ለማድረግ ነው? እንዴት ነው የሚለው። ሌላው ምንድን ነው ድሪማችሁ? ማን ቪዥናችሁ ምንድን ነው? አሁን አዲስ አበባ ላይ ለምሳሌ በጣም የቤት ችግር ያለው አዲስ አበባ ላይ ደግሞ የራሱ የሆነ የኮንስትራክሽን ስታንዳርድ አለ። ይሄ ነገር ተቀባይነት ይኖረዋል ብላችሁ ታስባላችሁ ወይ? የቄ ሌላው አሁን ይህን ለሙከራ ፓይለት ፕሮጀክታችሁ ላይ አጥሩም ሁሉም ነገር የተሰራው ከፕላስቲክ ነው። ምን ያህል ፕላስቲኮች ጥቅም ላይ እንደዋሉ ማወቅ ይቻላል? እስኪ እንደው ያለውን አጠቃላይ ሲሊኮን ቴክኖሎጂ ለዚሁ ተብሎ የተቋቋመው ቅድም ወይስ መጀመሪያ የተቋቋመው ለነዚህ የአርቲፊሻል ግራናይት እና እብነበረድ ነው? እነዚህ በደንብ ብሪፍ ብታደርጉልኝ ደስ ይለኛል። አመሰግናለሁ። አመሰግናለሁ። ሰርካው ባላለሁ። ቅድም የተለየ ጥያቄ ማለትም የህንፃ መገንባት ይቻላል የሚለው ሬንፎርስመንት ስላላየሁ ጊዜ ላይ ብረት ነገር ወደ ላይ ሲገነባ በመመርኩ ነው የሚገነባው በተለይ ህንፃ ከሆነ ብዬ ነው አንድ ጥያቄ። ሌላው ቴክኖሎጂው አዲስ እንደመሆኑ መጠን በህብረተሰብ ውስጥ ለማስገባት ትንሽ ሬዚስታንስ የሚገጥማቸው ይመስለኛል እና ይህን ለማላመድ በሃይብሪድ የሆነ ማለትም አሁን ከሚሰራበት ቤት እና አዚሴም ታይም ና ቴክኖሎጂ ደባልቅ መስራት ነገር አለ ወይ ነው ማለት የሃይብሪድ የሆነ ቤት መስራት ማለት ነው። ሌላው ከማን ነው ቴክኖሎጂ አገሮች ብሎ ማለት ብዙ ሀገሮች ስለተጠቀሱ እዚህ ላይ ህንድም ኔፓል ሌሎች ና ፕራክቲካሊ ከየት ነው ማለታሁን የቴክኖሎጂ በትክክል የወሰደት የሚለው። ሌላው አንድ ሰው ይህ ቤት ቢያፈርሰው መልሶ እነዚህ ማቴሪያሎች እንዳሉ ጥቅም ላይ መዋል ይችላሉ የሚል ነው። ከዚህ ውጭ የፕላስቲክ ፋብሪካዎች ማን ነው የውሃ ፋብሪካዎች ከተጠቀሙ በኋላ ያው መልሶ ሰው ተጠቅሞ ይጥለዋል እና ይሄ ኢንቫይሮንመንታሊ የሚያደርሰው ጉዳት ከፍተኛ ነው። ሶ እናንተ ደግሞ መልሳት ጥቅም ላይ ስታወጡ አዘዜን ታይም ኢንቫይሮንመንት ሴቭ እያደረጋችሁ ነው። ግን በክሮስ ሰብሲዲ እነሱ እናንተን ሴቭ እያደረጋችሁ ተፈጥሮ እንዴት ነው ሰፖርት ሊያደርጉ የሚችሉት በክሮስ ሰብሲዲ መልኩ የሚል ጥያቄ ነው ያለኝ። አመሰግናለሁ። ሌላ ደግሞ እኔ መጠየቅ የምፈልገው ማንኛውም ኮንስትራክሽን ህንፃዎች ቤትም ሲገነባ እንደዚህ ያህል አመት ያገለግላል ተብሎ ነው የሚጠየቀው እና ይሄ በዚህ በሲሊኮን ቴክኖሎጂ የሚመረተው የሚሰራው ቤት ምን ያህል አመት ይቆያል ተብሎ ነው የሚጠበቅ? የተሰራው ስራ ምን ይመስላል? ህብረተሰቡ ውስጥ ያለው ግንዛቤ እዚህ ላይ ምን ይመስላል የሚለውን እናወራለን። እሱ የሚገልጹልን ከዛ ውጭ ደግሞ የአካባቢ ብክለትን ከመቀነስ አንጻር ያለው ፋይዳ ምንድን ነው የሚለው እሱንም በደንብ ቢገለጽልን። ከዚህ በኋላ የሚበሉ ጥያቄዎች ስትጠይቁ የት እንደመጣችሁ አብራችሁ ስማችሁን ጀምር ትገልጹ ጥሩ። እሺ፣ እናመሰግናለን። አይ ቲንክ አንዳንዶቹ ጥያቄዎች አብረው ተያይዞ የሚሄዱ ስለሆኑ አንድ ላይ ለማስቀመጥ ሞክራለሁ። እንግዲህ ይሄ ቤት የተሰራው ከፕላስቲክ ነው፣ ከፕላስቲክ ቦትልስ ነው። ፕላስቲክ ጥናቶች የሚያሳዩት በዝቅተኛው 600 ዓመት በከፍተኛው 1500 ዓመት ድረስ ዲኮምፖዝ አያደርግም። በዝቅተኛው 600 ዓመት በከፍተኛው ደግሞ እስከ 1500 ዓመት ድረስ ዲኮምፖዝ አያደርግም። ስለዚህ ምን ማለት መሰላችሁ፣ የቤቱ እድሜ ማለት ይሄ ነው። የቤቱ እድሜ ፕላስቲኩ ዲኮምፖዝ እስከሚያደርግ ድረስ ነው። በዚህ የሚሰሩ ቤቶች ረጅም እድሜ ነው ያላቸው፣ ምክንያቱም ከፕላስቲኩ ህይወት ጋር የሚያያዙ ሀዛርደስ የሚያደርጋቸው ኢንቫይሮንመንታል ዲግራዴሽን ወይም ደግሞ የኢንቫይሮንመንትን ዝቅጠት የሚፈጥሩት ዲኮምፖዝ ስለማያደርጉ ነው፣ ቶሎ ስለማይቀየሩ ማለት ነው፣ ስለማይበሰብሱ ነው። ስለዚህ እድሜው ከዚህ ጋር የተያያዘ ነው። ሌላው አሁን የሄደው ነገር ምንድን ነው? ይህን ቤት አፍርሶ ለምሳሌ ይህን ማቴሪያል መልሶ መጠቀም ይቻላል ወይ የሚል ጥያቄ ተነስቷል። ስለማይበላሹ እነዚህ ፕላስቲክ ቦትሎች ይህ ቤት ቢፈርስ መልሶ የፕላስቲክ ቦትል መጠቀም ይቻላል ሆነ ተብሎ ለማበላሸት ካልተፈለገ በስተቀረ
ማቴሪያሉ ግን ይህ ፕላስቲክ ቦትል ኮምፓክት የሆነ በአፈርና በአሸዋ የተሞላ ነው። ይህ ፕላስቲክ ቦትል መልሶ ለሌላ ግልጋሎት ወይም ደግሞ ተመሳሳይ ቤተ መስታል መጠቀም ይቻላል። ምናልባት የግል ጥያቄ ያለ እዚህ ጋር የሙያ ባለቤት ሞቱ የሙያ ወይም የሙያነት ተጠይቅ ያለሁኝ በሙያዬ ከዚህ ጋር ግንኙነት ሙያ ምንም ነገር የለውም። እኔ በቢዝነስ ትምህርት ነው የተማርኩት፣ በዛ ሙያ ውስጥ ያለው ሰው ነኝ። ነገር ግን ይህንን ነገር ለመረዳት ወይም ይህን አሰራርና ቴክኖሎጂ ለመረዳት ከማንበብ ጀምሮ ፊዚካሊ በአካል በመገኘት የአሰራር ሂደቶችን ለማየት ሞክሬያለሁ። የአሰራር ሂደቱን ደግሞ ተገንዝቤ መሬት ላይ አውርጄ እንዲሰራ አስችያለሁ። ለምን አዳማ ተመረጠ የሚል ነገር ተነስቷል። አዳማ የተመረጠው በአጋጣሚ ያያያችሁት ቦታ የእኛ ድርጅት የዶሮ እርባታ ቦታ ነው፣ የአንድ የድርጅታችን ቦታ ነው እና ስፔስ ስላለ ነው። ግን አጋጣሚ ጥሩ የሚያደርገው ምንድን ነው? እዛ አካባቢ ያለው በተለይ የዛ የነበርንበት አካባቢ ያለው ሙቀት በጣም ዝቅ ያለ ቦታ በመሆኑ እና ይሄ የስምጥ ሸለቆ በጣም አፌክት የሚያደርገው ቦታ በመሆኑ ሙቀቱ በጣም ከፍተኛ ነው እና ቴዎሬቲካሊ ሲባል የነበረው ነገር ከ18 ዲግሪ ሴንቲግሬድ በላይ ቤቱ አይሞቅም ሲባል የምንነበረውን ነገርም ፕራክቲካሊ ቴስት እንድናደርግበት እድል የሰጠን ሁኔታ የነበረው እና አዲስ አበባ ላይ ደግሞ ያው ይህን ሊያሰራ የሚችል ቦታ ፕሮቶታይፕ ሊያሰራ የሚችል ቦታ ስለሌለ እዚህ የሰራንበት ምክንያት እዛ ነው። ሌላው ህንፃ ይገነባበታል ወይ? እንግዲህ ህንፃ እንግዲህ ብዙ ዴፊኒሽን ያለው ይመስለኛል። ይሄ በዚህ ቴክኖሎጂ ምንም ብረት ሳይገባበት በሌሎች ሀገራት በተለይ ደግሞ ይሄ ነገር ከየት ማዳት የተደረገው ብዙ ሀገሮች ጠቅሳቸዋል ተብሏል። አብሮ ለመመለስ በተለይ በህንድ ላይ በጣም በስፋት እየተጠቀሙበት ያሉበት ሁኔታ ነው ያለው። ህንድ ላይ እስከ አራት ፎቅ ድረስ ይህን ቴክኖሎጂ በመጠቀም ምንም ብረት ሳይገባ ተሰርቷል። እኛም እንግዲህ ያሉ የሚቀጥለው ፕሮጀክታችን ግራውንድ ፕላስዋን በዚሁ ለመስራት ከኋላ ባያችሁት ቦታ ላይ ግራውንድ ፕላስዋን ለመስራት አሁን ዲዛይኑን እያለቀ ነው። በዛ መሰረት ቴስት አድርገን እንግዲህ የምንገናኝበት እድል ይኖራል ብዬ አስባለሁ። አብሮ ተያይዞ እንግዲህ ከዲዛይን ጋር ሲነሳ ቅድሞ እንደሚያነሳው ነገር አለ፣ ኮሪደሩ ለምን ታጠበ? እኛም ከተሰራ በኋላ ነው ኮሪደሩ መጥበቡ የሚያወቅ የዲዛይን ስህተት ነው። ከፕላስ ከዚህ ቴክኖሎጂ ጋር ምንም ግንኙነት የለውም። እንዳልኳቸው ዲዛይኑ በሌላ በሶስተኛ ወገን ነው የተሰራው፣ በኮንሰልታንቶች ነው የተሰራው። እንግዲህ ሲሰራ ኮሪደሩ ጠባል። የእኛም ደግሞ በዚህ ሙያ ውስጥ ያለመቆየታችን አንድ ዲስአድቫንቴጅ የፈጠረው የሚመስለኝ ዲዛይኑን አይተን ተችተን ኮሪደሩ ጠባል ማለት ነበረብን በወቅቱ። ከዛ ወደ ተግባር ስንገባ ግን ቤቱ ከቆሙ በኋላ ስናየው ትክክል ነው፣ ጠባቂ ተማል። ስለዚህ እሱን መማሪያ አድርገን ነው የምንወስደው። አንዳንዶቹ ደግሞ ኮንስትራክቲቭ ኮሜንትስ ናቸው። ኮንስትራክቲቭ ኮሜንትስ ሰራተኞቹ ጥንቃቄ ሲያደርጉ አይታዩም። ኮንስትራክቲቭ ቢሆን የምወስደው ጥንቃቄ ማድረግ አለባቸው እሱም እንዲያደርጉ። በነገራችን ላይ ግን የስራው ባህሪ የኮንስትራክሽኑ ስራ ባህሪ ብዙ ለአደጋ የተገለጠ አይደለም። ብዙ ከባድ ነገሮች ያሉበት አይደለም። መሆኑም ግን ያው የሰሩት ሞልዱ የሚያደርግ እስከሆነ ድረስ እሱ በዛ ብንወስደው ይሻላል ብዬ ነው የማስበው። ሌላው እንግዲህ ይሄ ቤት ሲሰራ አንደኛው ሊሚቴሽን ምንድን ነው? ቤቱ ሲሰራ ሙሉን አሁን ለኛ በጣም አስቸጋሪ የነበረው ነገር ምንድን ነው? ሙሉን ኮንሴፕት አንደርስታንድ ማድረግ ይፈልጋል። እንደ ኮንቬንሽናል እንደተለመደው ቤት በተፈለገ ቀን ተቆርቆሮ በተፈለገ ቀን ተከፍቶ ምናምን ለማድረግ ያስቸግራል። ስለዚህ ለምሳሌ የኤሌክትሪክ ሲስተሙ የሳኒታሪ ሲስተሙ አብሮ
አብሮ መታሰብ መቻል አለበት፣ ከዲዛይኑ ጋር አብሮ መታሰብ መቻል አለበት። እና ቤቱ ኖርማሊ ቶሎ የማርጀት ቶሎ የመውደቅ ወይም ቶሎ የመጎዳት በተለይ ከስትራክቸሩ ጋር በተያያዘ ችግር የለበትም። መታደስ ቢኖርበት አውተር ፓርቶቹ ከልሰናው በኋላ ያሉት ከቀለም ጋር ምናምን የተያዙ ሾች ናቸው። ግንደው ሜጀር የሆኑ ለኤሌክትሪክ መስመር መቦርቦር ወይ ምናምን ቢያስፈልግ አንድ ሊሚቴሽን ይኖራል ብዬ አምናለሁ። ይደግል እሱ ሃይብሪድ ቤት ይቻላል ወይ? ሃይብሪድ የሆነ ቤት ይቻላል ወይ? ሃይብሪድ ማለት ምንድን ነው? እንግዲህ ኮንቬንሽናል ቤቱ ኮንቬንሽናል አሰራሩ እና አሁን የምንሰራበት አሰራር እና የፕላስቲክ ቦትል ቤት አሰራር አብሮ ማጣመር ይቻላል ወይ? በጣም ይቻላል፣ በጣም ይቻላል። ምክንያቱም ይህን ቤት አይታችሁታል። ምንም ብረትና ምንም ድንጋይ ሳይኖር ይሄ ከቆመ ሌሎች ቦታዎች የሚያደርጉት ምንድን ነው? መጀመሪያ ኮልንና ቢም ያቆሙትና ኮልንና ቢሙ እንዲቆም ይደረግና ግድግዳውን ብቻ ሰፊውን ማለት ነው ግድግዳውን ብቻ በፕላስቲክ ቦትል ይሞሉታል። ሃይብሪድ ማለት እሱ ነው። ፕላስቲክ ቦትሉ አለ፣ ኮንቬንሽናል የሆነውም የቤት አሰራር መንገድ አለ። ግን እኔ በግሌ እንግዲህ ይህን እዚህ ነገር ላይ ጊዜ እንዳጠፋ ሰው የተወሰነ ነገር አወቅኩ እንደምል ሰው ትርጉሙ ግን አይታየኝም። ይህን ማድረጉ ትርጉሙ አይታየኝም። ምክንያቱም ቤት ሲሰራ ትልቁ ወጪ ያለው ትልቁ ኮስት ያለው በእኔ ግንዛቤ አሁን እሱ ቅድም እንዳልኩት መንድስና ሙያ ላይ መዳፈር እንዳይሆን ስጋት አለኝ። ግን ትልቁ ኮስት ያለው ኮለንና ቤት ሲሰራ ነው። ለምን? ብረት እና አርማታ ያለው እዛ ውስጥ ስለሆነ። ስለዚህ እሱን ከሰራን ግድግዳ መስራቱ ቀላል ነው። በቀላሉ ልንሰራው የምንችለውን ነገር ብዙ ወጪ አውጥተን በኮንቬንሽናል መንገድ ኮለንና ቤት ከሰራንለ ለምን እና ግድግዳው ብቻ መተካቱ ተገቢ ነው ብዬ አላምንም። ስለዚህ መስራቱ ግን ይቻላል በሚለው ነገር መውሰድ እንችላለን። ሌላው ቤቱ ይሄ ቤት ምን ያህል ጊዜ ፈሽቷል ነው ጥናቱ። ከአንድ አመት ተኩል በላይ ፈሽቷል። ዝግጅቱም እንደዚሁ። በነገራችን ላይ የቀድሞ ዶክመንታሪ እንዳያችሁታል። አሁን ወደ አዲስ አሰራር መንገድ መጥተናል። ይሄ ቤት ሲሰራ እያንዳንዷ ፕላስቲክ ቦትል፣ በነገራችን ላይ ይሄ ቤት ሲሰራ ከውጭ ያሉት ባለአንዳንድ ሊትር የቤቱ ትልቁ ግድግዳ ባለአንዳንድ ሊትር ፕላስቲክ ቦትል ነው። ቤት ውስጥ የተሰራው ፓርቲሽን ደግሞ የተከፋፈለው ውጭ አሁን ውሃ እየጠጣችሁ ባላችሁን በግማሽ ሊትር ነው ፓርቲሽኖቹ የተሰሩት። እና ቤቱ ሲሰራ እያንዳንዱ ፕላስቲክ አብሮ ተደርድሮ ነው ጎን ለጎን እየተጣመረ ነው የተሰራው። በሱም ሆኖ ሙሉ ለሙሉ ስትራክቸሩን ለመጨረስ ሶስት ሳምንት ገደማ። አሁን ግን ወደ ሌላ መንገድ ደርሰናል መጥተናል። አጥሮ የተሰራበትን ቴክኖሎጂ አይታችሁት ከሆነ ፕሪካስት አድርገነዋል። 12ቱን ሀይላንድ አንድ ላይ በመጋገር ባንድ ውስጥ ሆኖ መተሳሰሪያ መንገድ አለው በመጋገር ይሄን የሰራነውን ቤት አሁን በአራት ቀን መስራት ይቻላል። መጀመሪያ ፕሪካስት የማድረግ የመጋገሩ ሂደት ውጭ ያልቃል። ቤቱን የመገጣጠር ሂደት ደግሞ በአራት ቀን ያልቃል። ከዛ በኋላ የፊኒሽንግ ጉዳይ ነው። ፊኒሽንግ ደግሞ ከምጋ ይመጣ ነው ከቴስት ጋር እያያዙ ነገር ነው። እንዳያችሁት ጣራውን ኮርኒሱን በጂፕሰም መስራት ይቻላል። አይስ መስራት ይችላሉ ያለ ሰው ደግሞ በወርቅ ሊሰራው ይችላል። እና ምንድነው ነው የፈለግኩት ቤዚካሊ ግን ቤቱ ስራቸው ከመገንባት አኳያ በአራት ቀን መገንባት የሚችልበት ፈጣን የቴክኖሎጂ የቤት ግንባታ ሂደት እንዲሆን ዝቅተኛ ዋጋ ብቻ ሳይሆን ፈጣን እንዲሆን ወደ አዲስ አሰራር ዘዴ መንተናል። በተሰረፈ እንግዲህ ቴክኖሎጂ እዚህ ላይ አላየሁም የሚለው አንዱ እኛ ኤኒ ማንኛውም አዲስ ነገር አዲስ ክስተት ስናመጣ ያ ነገር ገመድ መሆኑ አይደለም፣ ያ ነገር ሌላ እንትን መሆኑ አይደለም። በዛ ዘርፍ ላይ ባመጣው ለውጥ ለቴክኖሎጂ በዛ ዘርፍ ላይ ባመጣው ለውጥ ብቻ እንጂ የግድ በጣም ኦቶሜትድ መሆን የለበትም ብለን እናስባለን። ኦቶሜትድ መሆን የለበትም። በዘርፉ ላይ ባመጣው ለውጥ ግን ሲምፖን ቴክኖሎጂስ በመሰረቱ ማንኛውንም እንግዲህ ሎ ኮስት ከኮስት አንጻር ሎ የምንላቸው ከኳሊቲ ግን ኮምፕሮማይዝ የማይደረጉ ነገሮችን ነው አላማ ይዞ የተነሳ። ኳሊቲ ኮምፕሮማይዝ አለ ማለት ነው።
ግን ህብረተሰቡ በዋነኛነት ሊጠቅም ይችላሉ የሚባሉ የኮንስትራክሽን እና ሌሎች ከዚህ ጋር ተያያዥ ያላቸውን ግብአቶች የማሻሻል ስራ ነው የሚሰራው ይሄ ኮምፓኒ ማለት ነው። ስለዚህ እንደ ቴክኖሎጂ እነዚህ ለውጥ ሊያመጡ የሚችሉ በኮንስትራክሽን ላይ ለውጥ ሊያመጡ የሚችሉ በማህበራዊ ህይወታችን ላይ ለውጥ ሊያመጡ የሚችሉና እንደ ቢዝነስም ደግሞ እኛ ሊጠቅማሉ የምንላቸው ጉዳዮች ላይ ገብተን ነው የምንሰራውና እነዚህም ማምጣታችን እንደ ቴክኖሎጂ መካኒካል ኖት ኦቶሜትድ መሆን የለባቸው እንደ ቴክኖሎጂ ግን ቴክኖሎጂ ሊሆኑ ይገባል የሚለበት ነው ያለን። አመሰግናለሁ። ግን እሷ ላይ አድ ማድረግ የምፈልገው ሳሙኤል ከሪፖርተር አንድን ነገር በገመድ አስራ ክቢት እየጣራችሁ ስትለኩሱ ማለት ይሄ ቤሲክ የሆነ ነገር ነው። ትንሽ ፕሮፌሽናል ነገር ትንሽ ከነናንተ ይሄ በገመድ አስራችሁ ክብሪት የጣራችሁ ስትለኩሱ ትንሽ ፕሮፌሽናል የሚባለውን ነገር የእናንተንም ብራንድ ኮምፕሮማይዝ አደረገ። ለምን ቴክኖሎጂ ማለት ሁሉንም ግዴታ ሁሉንም 100% ማሽን ተጠቀሙ ማለት ሳይሆን ትናንሹን ነገር አሁን ያሳያችሁን ገና ምግብ ሲሰራ ሽንኩርት ሲከተፍ አይነት ያሳያችሁን እና እንደዛ ስታደረግ ግን ትንሽ እናንተን ኮምፕሮማይዝ አደረገ። እዚህ ቪዲዮ ላይ ያየነው ኢምፕሬስ የሚያደርግ ነው። ወደፊት ያለ ነው ኤንቫይሮንመንት እንትን ባንግላዴሽ ምናምን ይሄ ውሃ ስለሚያጠቃልቃቸው ምናምን የመጣ ቴክኖሎጂ ይገባናል ሁላችን። ግን አሁን ለምሳሌ አንደኛው ሰው እያየ ነው ገመድ አሰረና ድንጋዩን ቦትሉ ምናምን እንዲያስ በእጅ ነበር የሚታሰረው እና እንዲህ እየለኮሰ ወይ ላይተርም ሊሆን ይችላል እንዲህ እያደረገ ሲያጣብቀው አየን። ይህን ይህን የምናየው እንግዲህ መንገድ ላይ ልጆች ምናምን አለ ይሄ ቤሲክ የሆነ እንትን ኢንካማቸውን ትንሽ ስለሆነ ያልበለጸገ ነገር ስለሆነ ነው እናያለን። እና እናንተ ላይ ስናየው ትንሽ ቅር ይለናል። ለምን አንድ ሰው እንዲህ የጫረ ምናምን ቤት ሲሰራ ትንሽ እንዳለ እንትኑን ኩዌስችን እንድናደርገው የሚያደርገ ለምን እንዳለው እሱ ወደፊት በቴክኖሎጂም አለው ወይ አሰራር አለው ወደፊት ያለ ነገር ነው። ግን እሱ አፓርት ትንሽ አይደለም ሌሎቹ ካዩት እኔ ቅር አለኝ። ለምን አንድ ሰው ቤት እየሰራ እየቋጠረ እንዲህ በክብሪት ምናምን ማስተካከል ያለበት አይመስለኝም። ለምን ሌላ ቤተር ቴክኖሎጂ የለም እሷን ለማጣበቅ? ሌላ ደግሞ የተሻለ ነገር ያው የተሻለ ነገር መፈለጉ ጥሩ ይመስለኛል። አሁን ይህንን ኮንስትራክቲቭ ነው ወስዶ ግን ለምንድ ነበር እሳት የተጣበቀ በእሳት ማቃጠል ያስፈልገው የሚለው ነገር ግን አድሬስ መደረግ አለበት። ምክንያቱም የምንጠቀመው ናይለን ሮፕ ይባላል። ናይለን ሮፕ ማለት ቤት ልብስ ማስጫ ምናምን ተደርጎ የሚጠቀምበት ገመድ በተፈጥሮ ከፕላስቲክ የተሰራ በመሆኑ ምክንያት ከጊዜ ብዛት እየተገጠጠ ይመጣል። በመዋጠር ብቻ እንዳይሆን እና ማጣበቅ ፕላስቲኮቹ እንዲጣበቁ የማድረግ ስራ ነው። የተሻለ ነገር ግን ከእናንተ አይጠበቅም ወይ? ኦፍኮርስ የተሻለ ነገር ለመስራት አሁን እንተጋለን። እንደዛ ነው ሰደው ሰሙ አይንክ ገብቶ ይሆነ ልክ ነ እንደዛ ሰ ሌላ ሁለት ጥያቄዎች እዛሽ ጋር አንድ ሁለት ሶስት አራት አምስት ሰባት ይሄን አገር ይጨርስ ይመስለኛል። ምሳ ሰዓቱ